ሰላም እንዴት ናችሁ የቻናሌ ተከታታዮች በዛሬው ቪዲዮአችን እስቲ የጉግል ክሮምካስትን ይዤላችሁ መጥቻለሁ። ይሄ ጉግል ክሮምካስት ምንድነው የሚለውን ያጫወትኳችሁ አንቦክስ እናደርገዋለን ማለት ነው። ውስጡ የሚይዛቸውን እቃዎች አሳያችኋለሁ። የዚህን ዲቫይስ ሪቪው ከፈለጋችሁ ኮሜንት ላይ አሳውቁኝ። ለዛሬ ግን አንቦክሲንጉን ብቻ የምናይ ይሆናል ማለት ነው። ይሄ ጉግል ክሮምካስት ዋጋው ያው ላይ አይታችሁታል ብዬ አስባለሁ። ካላያችሁት ደግሞ ወደ መጨረሻ አካባቢ ነግራችኋለሁ። ያው ዲስፕሌይ ዲቫይስ ነው ማለት ከቲቪያችን ጋር በኤችዲኤምአይ ፖርት ተሰክቶ ስልካችን ላይ የምናየውን ወይም ደግሞ በፒሲያችን ሊሆን ይችላል ኤኒ ዲቫይስ ላይ የምናየውን ነገር ወደ ቲቪ የሚወስድልን ነው ማለት ነው። ከዚህኛው ደግሞ የተሻለ ሪኮሜንድ ማድረገው ሌላ ዲቫይስ ይኖረናል መጨረሻ ላይ ነግራችኋለሁ። የዚህን ዲቫይስ ፕሮስ እና ኮንስ እናወራለን ማለት ነው። ያው አንቦክስ ስታደርጉት ይሄን የመሰለ ኤክስፒሪየንስ አለው። እቃውን ከካርቶኑ ካወጣችሁ በኋላ እንደዚህ በነጭ እንትን ታሽጎ ነው የሚመጣው። እቺንም ያው እንግዲህ ስንከፍታት ውስጥ ሌሎች ነገሮች አሉ። እሱን እየከፈትን ስለ ዲቫይሱ ላጫውታችሁ። ዋይፋይ ይፈልጋል ዋይፋይ አዳፕተር እዛው ላይ ያለው። ዋይፋይ ካላችሁ ፒሲውን ስልካችሁን ወይ ፒሲውን እና ቲቪው አንድሮይድ ባይሆን ስማርት ባይሆን ሁላ ይሄ ዲቫይሱ ዋይፋይ አዳፕተር ስላለው ይሄን ዲቫይሱን እና ስልካችሁን በተመሳሳይ ካገናኛችሁ በኋላ ካስት አድርጋችሁ ዩቲዩብ ሊሆን ይችላል ምንም ሊሆን ይችላል ማየት ትችላላችሁ ማለት ነው። ቀጥታ ስልካችሁ ላይ የምታዩትን ነገር ከዛ ይሄው እንደምትመለከቱት ያወጣሁት ነው። ኤችዲኤምአይ ፖርት አለው። እቺ ናት ክሮምካስቷ ከስር ያለችው አሁን ያስቀመጥኳት። ይሄ ደግሞ ዋይፋይ አዳፕተሩ እና የዋይፋይ አዳፕተሩ መሰኪያ ምናምን ነው። ዋናው ዲቫይስ ግን እቺ ናት። ከዛ በኋላ እቺ ናት ክሮምካስቷ። እንደምትመለከቱት የጉግል ምልክት አለበት፣ ክሮም ሲ ምልክት አለበት። ኤችዲኤምአይ ፖርት ነው እንደምትመለከቱት። ግን ያው ቲቪያችሁ ኤችዲኤምአይ መሰኪያ ከሌለው አይሰራላችሁም ማለት ነው። ይሄንንም ቀድማችሁ ማወቅ ይኖርባችኋል። ይሄ ዋይፋይ አዳፕተሩ ነው እና መሰኪያው አለ። ይሄኛው ዋይፋይ አዳፕተሩ ከጉግል ክሮምካስታችን ጋር ከታች ካለው ዲቫይስ ጋር በዚህኛው ነው የሚሰካው። የተለየ ፖርት ነው። አይ ቲንክ ዩኤስቢ ኤ ይሁን እንጃ ብቻ ከክሮምካስቱ ጋር ይሰካል። ከዛ ደግሞ ያቺ የዋይፋይ አዳፕተሯ ጫፍ ቻርጀራችን ላይ ሰክተን ነው የምንለው። ይሄ ዋናው ማኑዋል ነው፣ የዩዘር ማኑዋሉ። እዚህ ማኑዋል ላይ ኮኔክት እንዴት እንደምታደርጉ ምናምን ሁሉም ነገር አለ ማለት ነው። ይሄን ይመስላል ዲቫይሱ። እንደወደዳችሁ ተስፋ አደርጋለሁ። ከዚህ በኋላ እንግዲህ ሌሎች አንቦክሲንግ ቪዲዮዎችንም ከፈለጋችሁ ኮሜንት ላይ አስቀምጡልኝ። ከውጪ የሚመጡ እቃዎች እንደገና ደግሞ የሀገር ውስጥ ሌሎች ነገሮችንም እናያለን። እንዲሁም ደግሞ እንደተለመደው የተለያዩ ገንዘብ መስሪያ መንገዶችንም እዚሁ ቻናል ላይ የምናይ ይሆናል ማለት ነው። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ አሁኑኑ ሰብስክራይብ አድርጉ። በተረፈ ይመቻችሁ። ቻው